ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ ተመልካቾችም በዛሬው ዝግጅቴ የሰዎችን የመሞቻ ቀን በትክክል ስለሚናገረው የሞባይል መተግበሪያ ወይም አፕሊኬሽን አስገራሚ መረጃ ይዤላችሁ ቀርቤ ያለሁ። ለዚህ ቻናል አዲስ የሆናችሁ ሰዎች ሰብስክራይብ በማድረግ ሁሌም አስገራሚ መረጃዎች ሲለቀቁ እንዲደርሷችሁ አድርጉም። ይህንንም ቪዲዮ ላይክ በማድረግ ጀምሩት፣ አብራችሁኝ ቆዩም። በቪዲዮ ላይ እንደሚታየው ጓደኛሞቹ ሰብሰብ ብለው እየተዝናኑ ነው። ከመሃላቸውም አንዷ በሚበሉት ምግብ ውስጥ ያለውን የካሎሪ መጠን የሚናገር ካውንት ዳውን ስኪኒ ስለሚባል የሞባይል አፕሊኬሽን ትነግራቸዋለች። በመቀጠልም ከጓደኞቿ አንዷ ይህንን አፕሊኬሽን ማውረድ ፈልጋ በስህተት ስሙ ተመሳሳይ የሆነ ሌላ ካውንት ዳውን የተባለ አፕሊኬሽን ታወርዳለች። በመሆኑም ይህንን መተግበሪያ ስትመለከተው የመሞቻ ቀን የሚናገር ሆኖ ታገኘዋለች። ይህንን ያዩት ጓደኞቿም ሁላቸውም መተግበሪያውን ወደ ስልካቸው ይልኩታል። ለመሞት የቀራቸውንም ጊዜ ያያሉ። ነገር ግን እነሱ ይህንን ነገር እንደ ቀልድ ቢያዩትም መጀመሪያ ያወረደችው ኮርትኒ ግን ተጨንቃ ነበር። ምክንያቱም ይህ የስልክ መተግበሪያ ለመሞት 3 ሰዓት ቀረሽ ስላላት ነበር። ውስጧም ተረብሾ ነበር። በመቀጠልም የመዝናኛ ፓርቲያቸውን ከጨረሱ በኋላ ተለያዩ። ኮርትኒም ወደ ቤቷ በመሄድ ላይ እያለች ይህ ካውንት ዳውን የተባለ አፕሊኬሽን የተጠቃሚ ስምምነቷን እንደ ጣሰች የሚገልጽ መልእክት ይክላታል። የሰዓቱን መቁጠሪያ ስትመለከተው ለመሞት 7 ደቂቃ ከ42 ሴኮንድ እንደቀራት ይነግራታል። ምናልባት እውነት ቢሆንስ ብላ ተጨንቃለች። ስልኳንም ወደ ቦርሳዋ አስገብታ መንገዷን ቀጠለች። አሁን ቤቷ ደርሳለች። በድጋሚም መልእክት ላከላት። ከፍታም ስታየው ለመሞት 1 ደቂቃ እንደቀራት ሲነግራት ስልኳን ፓወር ኦፍ አድርጋ ታጠፋዋለች። ቤቷ ውስጥ እያለችም እንግዳ የሆነ ድምፅ ይሰማታል። ከሻወሩ መጋረጃ በስተጀርባ በኩል ገልጣ ልታየው ስትል ስልኳ ወደ ታች ሲቆጥር ያሳያታል። ሄዳም ባነሳችው ቅጽበት ምንነቱ የማይታወቅ አንዳች ኃይል ወደ ላይ ወስዶ ሲወረውራት የገንዳው ጫፍ መቷት ስትሞት ሰዓቱም ቆጥሮ 00 ላይ ሲደርስ 1 ሆነም። በመሆኑም ይህ መተግበሪያ እንዳለው ሆኖ ልክ በቆጠረላት ደቂቃ ውስጥ ሞተች ማለት ነው። እዚህ ጋር ደግሞ ከጓደኛሞቹ መካከል አንዱ የሆነው ኢቫን ለቀዶ ሕክምና ወደ አንድ ሆስፒታል ገብቷል። ያወረደውም የሞባይል መተግበሪያ ለመሞት 19 ሰዓት እንደቀረው አሳውቆት ስለነበረ ተጨንቆ ተቀምጧል። በመሆኑም ሐኪሟ ወደ ኢቫን በመሄድ ሊያደርግ በሆነው ቀዶ ሕክምና የተጨነቀ መስሏት አይዞህ እያለች እያጽናናችው ከቆየች በኋላም እርሱ ግን የተጨነቀው በስልኩ የጫነው መተግበሪያ ለመሞት 19 ሰዓት እንደቀረው ስላሳወቀው እንደሆነ ይነግራታል። በመቀጠልም ሐኪሟ ይህንን ሲነግራት ካሾፈችበት በኋላ ሰው ለሰራው የውሸት አፕሊኬሽን መጨነቅ እንደሌለበት ከነገረችው በኋላም ወደ ውስጥ አስገባችው። ከዚያም በኋላ ይቺ ሐኪም ለሥራ ባልደረቦቿ ስለዚህ መተግበሪያ ስትነግራቸው ከመካከላቸው አንዱ ኤሪክ ካወረደው በኋላ ለመሞት 53 ዓመት እንደቀረው ሲያሳውቀው ለሌሎቹም የሥራ ባልደረቦቹ ላከላቸው። ስታሾፍ የነበረችው ይችም ሐኪም መተግበሪያውን ከፍታ ስትመለከተው ለመሞት 2 ቀን ብቻ እንደቀራት ይነግራታል። በቀጣዩ ቀንም ለቀዶ ጥገና እየተቸ የነበረውን ኢቫንን ወደ መጸዳጃ ቤት መሄድ እንዳለበት አሁን መሄድ እንደሚችል ሐኪሟ ስትነግረው መሄድ እንደማይፈልግ ነግሯት ስልኩን ይመለከታል። መተግበሪያውም ለመሞት 3 ቀን እንደቀረው ይነግረዋል። ኢቫንም ወደ ቀዶ ጥገናው ክፍል ከገባ በኋላ እንደሚሞት ስለተሰማው ሸሽቶ ለመደበቅ ሲሞክር ከመተግበሪያው የተጠቃሚነት ስምምነቱን እንዳፈረሰ የሚገልጽ ማስጠንቀቂያ ይደርሰዋል። ስልኩንም ወደ ኪሱ አስገብቶ ሲራመድ ፊት ለፊቱ ባለው መስታወት ከኋላው ጥቁር የለበሰ ሰው ቆሞ ሲመለከት ማንነቱን ለማወቅ ሲዞር ማንም የለም። በድጋሚም መስታወቱን ሲያየው ጥቁር ለባሹን ለማየት ወደ ኋላ ሲዞር ግን ማንም ስላልነበረ በድጋሚ ወደ መስታወቱ ሲመለከት መስታወቱ ስብርብር በማለት ተቆለፈበት። መውጫም ካለ በስልኩ መብራት እያበራ ለማየት ቢሞክርም ሟቿ ፍቅረኛውን የምትመስል አስፈሪ ሴት ወደ እሱ ስትመጣ ይመለከታል። ሰዓቱም ይቆጥራል። ኢቫን ካለበት 5ኛ ፎቅ ወደ መሬት ተፈጥፍቶ ሲሞት ሰዓቱም 0 ላይ ይሆናል። እዚህ ጋም በተመሳሳይ ይህ መተግበሪያ እንደተናገረው ሆኖ በተባለው ሰዓት ኢቫን ሞተም።
በመቀጠልም ኢቫንን ስታክም የነበረችው ሐኪም መሞቱን ትሰማለች። ስልኩንም አንስታ የመተግበሪያው የሰዓት መቁጠሪያ 00 ላይ እንደሆነ ስትመለከተው ጭንቀት ውስጥ ገባችም። ከቆይታዎችም በኋላ ልክ ለኢቫንና ኮርትኒ እንደላከው ሁሉ ለእሷም የተጠቃሚ ስምምነቱን እንደጣሰች የሚገልጽ መልእክት ላከላትም። በአንድ ክፍል ስታልፍ የሆነ ሰው ውልብ ያለመስሏት ለማረጋገጥ ስትመለስ ማንም አልነበረም። በሌላ ጊዜም ቤቷ ውስጥ እያለች መተግበሪያው ተመሳሳይ መልእክት ይልክላታል። በመሆኑም ኢንተርኔት ላይ በመግባት መተግበሪያውን እንዴት ከስልኳ ማጥፋት እንደምትችልና ሌሎችንም ማብራሪያዎችን ስታነብ ቆይታ ቀና ስትል ኢቫንን የመሰለ አስፈሪ ሰው ያየች መሰላትም። ከስልኳም የሚያንሾካሹክ ድምፅ የሰማች ሲመስላት ስልኳን ወሩራ ሰበረችው። በቀጣዩም ቀን ሌላ አዲስ ስልክ ገዝታ ስትከፍተው ያንን መተግበሪያ በራሱ ጊዜ ተጭኖ አገኘችው። እዚያው ሱቅም እያለች እንደሷ መተግበሪያውን የጫነ ማት የተባለ ሰው ትተዋወቃለችም። ሁለታቸውም ስለ መንፈስ ያውቃል ወደ ተባለ አንድ ሰውም ሄዱ። ስልካቸው ላይ ያለውን መተግበሪያ መጥለፍ እንዳለባቸው ይነግራቸዋል። ከዚያም በኋላ ስልኩን ወደ ገዙበት ሱቅ በመመለስ መተግበሪያውን መጥለፍ ችለዋል። ነገር ግን ማትና ኩዊን ወደ ቤታቸው ከሄዱም በኋላ አሁንም ሰዓቱ ይቆጥራል። ማት 1 ሰዓት ሲቀረው፣ ኩዊን ደግሞ 4 ሰዓት ለመሞት ይቀራቸዋል። አሁንም ኩዊንና ማት ስለ መንፈስ ያውቃል ወደተባለው ሰው በድጋሜ ተመልሰው ይሄዳሉ። በመሆኑም የመጨረሻ መፍትሄ ያለውን መንፈሱን ያስወግዳል የተባለውን ጨው መሳይ ነገር አዘጋጀላቸው። ነገር ግን ማት በተባለው ሰዓት ሞተም። ኩዊን በመጨረሻም ወደ ሆስፒታል በማምራት በጊዜያዊነት ጸጥ የሚያደርግ መድኃኒት እራሷን ትወጋለች። በመሆኑም ለጥቂት ደቂቃዎች የሞተች መስላ ስለቆየች የመተግበሪያውም ሰዓት ቆጣሪ ባለበት ቆሞ ነበር። አስቀድማም በእጇ ላይ ናርካን የተባለ መድኃኒት ጽፋ ስለነበረ እህቷ ጆርዳን ይህን መድኃኒት ወጋቻት። ኩዊን በዚህ ጊዜ ጸጥ ካለችበት ነቃችም። በመጨረሻም ኩዊን አባቷና እህቷ ሆነው በእናቷ መቃብር ላይ አበባ ለማስቀመጥ ቆመው ነበር። ጠፍቶ የነበረው የኩዊን የስልክ መተግበሪያም በድጋሜ በራሱ ጊዜ ኢንስቶል ሆነም። ጭንቀቷም ቀጠለም። ፊልሙም አከተመም።